በቅድሚያ ይሄንን መልእክት ባገርሽትና ካገርሽ ብቻ በተለያየ መንገድ የምታደምጡ አስቀድሜ በጌታ በኢየሱስ ክርስቶስም ሰላም ልላችሁ ወዳለሁ በመቀጠል በዚህ ጊዜ የምንመለከተውን የእግዚአብሔርን ቃል እስከ 20 ያለውን በጌታ ስም አነባዋለሁ እንዲህ ይላል እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በመትባል ደሴት ነበርኩ በጌታ ቀን በመንፈስ ነበርኩ በኋላይም የመለከትን ድምጽ የሚመስል ታላቅ ድምጽ ሰማው እንዲሁም የምታዩን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምረኔስ ወደ ጴርጋሞን ወደ ቲያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ የሚናገረኝንም ድምጽ ለማየት ዘወር አልኩ ዘወር ብዬም ሰባት የወርቅ መቅረዞች አየሁ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ አይኖቹም እንደ እሳት ነበልባል ነበሩ እግሮቹም በቶን የነጠረ ጋለና ሲመስሉ ነበር ድምጹም እንደ ብዙ ውሆች ድምጽ ነበር በቀኝ እጁም ሰባት ከዋክብት ነበሩት ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበር ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ ቀኝ እጁንም ጫነብኝ እንዲህም አለኝ አትፍራ ፊተኛውና መጨረሻው ሕያው ምኔ ነኝ ሞቼ ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦልም መክፈቻ አለኝ እንግዲህ ያየኸውን አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል እግዚአብሔርን እጅግ አድርገን እናመሰግናለን ለዚህ ክፍል የሰጠሁት ርዕስ ያልተዘጋው ደጅ የሚል ነው እንደሚታወቀው በዚህ ጊዜ የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ያገራችን የመላው ዓለም ትልቅ ተግዳሮት መሆኑ ይታወቃል ይህ በሽታ የጤና የኢኮኖሚ የስነ ልቦና የመንፈሳዊና ማህበራዊ ቀውሶችን አስከትሏል በዚህ ወረርሽኝ ምክንያት ብዙዎች በተለያየ መንገድ በብዙ ቀውሶች እያለፉ ይገኛሉ እንደዚህ አይነት በሽታዎች የመተላለፍ አቅማቸው በስፋትና ብዙዎችን በተመሳሳይ ጊዜ የሚያጠቁ ሲሆን ያው ኤፒደሚክ ወይም ደግሞ ወረርሽኝ የሚል ስያሜ ይሰጣቸዋል በሽታው በሰፊ መልክዓ ምድር ወይም ጂኦግራፊካል ኤሪያ እና ከተቀላላው ህዝብ ብዙን የሚያጠቃ ሲሆን ደግሞ ከፓንዴሚክ ወደ ኤፒደሚክ ይመጣል የእንደዚህ በሽታ መስፋፋት እንደዚህ ከመሆኑ የተነሳ የዓለም ጤና ድርጅት WHO በማርች 11 2020 እንደ አውሮፓ አቆጣጠር ማለት ነው ፓንዴሚክ የሚል ስያሜ በይፋ ሰጥቷል። የእንደዚህ አይነት ወረርሽኝ በሚከሰትበት ጊዜ በማህበረሰቡ ጤና ሳይንስ ልምምድ ወይም ፐብሊክ ሄልዝ ፕራክቲስ በሽታውን ለመከላከል ወይም ህዝቡን ከወረርሽኝ ለመጠበቅ ሁለት ነገሮች ይደረጋሉ። እነሱም ያው በተደጋጋሚ በሚዲያዎች የምንሰማቸው አይዞሌሽን ነው። አይዞሌሽን በተላላፊ በሽታ የታመመውን ሰው ካልታመመው የምንለይበት ሲሆን ያው ተላላፊ ስለሆነ በሽታው ሁለተኛው ኳራንቲን የሚባለው ነው። ለተላላፊው በሽታ የተጋለጡ ሰዎችን በመለየትና እንቅስቃሴያቸውን በመገደብ በበሽታው ተጠቅተው እንደሆነ የሚለዩበት ነው ኳራንቲን። እነዚህ ሰዎች ለበሽታ የተጋለጡ ነገር ግን እነርሱ የማያውቁት ወይም በበሽታ የተጠቁ የበሽታው ምልክት የማያሳዩ ሊሆኑ ይችላሉ። እንግዲህ የጤና ባለሙያዎች ይሄን የሚያደርጉት የህብረተሰቡን ደህንነት ለመጠበቅ ነው። ይሄን የተናገርኩበት ምክንያት አለኝ ቀጥዬው የምናገረው በዮሐንስ ራእይ መጽሐፍም ሐዋርያው ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በመትባል ደሴት ነበርኩ ይላል። ራእይ ምዕራፍ 1 ቁጥር 9 እንዲህ ይላል እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በመትባል ደሴት ነበርኩ ይላል። ፍጥሞ የምትባለው ደሴት በእስያ አጠገብ ያለች ትንሽ ደሴት ነች። ይቺ ደሴት ሮማውያን ወንጀለኞችንና ነፍሰ ገዳዮችን በግዞት የሚያስቀምጡበት ቦታ ነው። ዮሐንስ በዚህ ስፍራ
ከቤተ ክርስቲያን የተገለለበት ከሚያገለግለው ህዝብ የተገለለበት ከወላጆቹ ከሚወዳቸው ተገልሎ ያለበት ስፍራ ነው። ዮሐንስ በዚህ ስፍራ የተገለለው በተቃዋሚዎቹ ምክንያት ነበር። የእግዚአብሔርን ቃል በመናገሩና ስለ ኢየሱስ ምስክር በመሆኑ ምክንያት ነው የተገለለው። ዮሐንስ በጊዜው በነበሩ ሮማውያን አስገዳጅነት ነው በፍጥሞ ደሴት የነበረው። ምናልባት መጀመሪያ ካነሳሁት ሐሳብ ጋር ስንሄድ በኳራንቲን ነበር ብለን ማለት እንችላለን። በዚህ ሁኔታ በነበረ ጊዜ ነበር በጌታ ቀን በመንፈስ ነበርኩ ብሎ የሚናገረው። አንድ ጥያቄ ይነሳል። በዚህ ቦታ የሚነሳው ጥያቄ በፍጥሞ ደሴት በመንፈስ መሆን ይቻላል ወይ የሚል ነው። በተዘጋ ስፍራ፣ በግዞት ስፍራ፣ ምስራቅና ምዕራብ፣ ሰሜንና ደቡብ በተዘጋበት ስፍራ፣ ከፊትና ከኋላ፣ ከጎንና ከጎን፣ በምድር በአራቱም አቅጣጫ በተዘጋበት ከሚወዳቸው ክርስቲያን ወንድሞቹ ከሚያገለግልበትም ቤተክርስቲያን በተለየበት በዚህ ማቆያ ስፍራ በመንፈስ መሆን ይቻላል ወይ ነው ጥያቄው። አዎ ይቻላል። መልእክቱም ይነግረን ይሄን ነው። ምክንያቱም ማንም ሊዘጋው የማይችል አንድ ደጅ አለ። ያልተዘጋ ደጅ፣ የሰማይ ደጅ፣ የተከፈተ ሰማይ። ዮሐንስ ይሄ ደጅ ያልተዘጋ መሆኑን ለማሳየት ሁለት ነገሮችን በማስረጃ ያቀርባል። በፍጥሞ ደሴት በማይመች ሁኔታ ወዳጅ ዘመድ ጓደኛ አብሮ ያለ የሚያገለግል ህዝብ በሌለበት ቦታ ብቸኛ በሆነበት ስፍራ ግራ ቀኝ መሄድ የማይችልበት ሁኔታ ሁሉ ነገር ተዘግቶ ባለበት ሁኔታ የሰማይ ደጅ አልተዘጋም ነበር። ይሄንን ደጅ ለአለመዘጋቱ ዮሐንስ ሁለት ማስረጃ ይነግረናል። አንደኛው የእግዚአብሔርን ድምጽ ሰማው ይለናል። ቁጥር 10 እና 11 እንደዚህ ነው። በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከትን ድምጽ የሚመስል ድምጽ ሰማው። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምረኔስ፣ ወደ ጴርጋሞን፣ ወደ ቲያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከትን ድምጽ የሚመስል ድምጽ ሰማው ይላል። ለካ በፍጥሞም ደሴት የእግዚአብሔር ድምጽ አለ። ምክንያቱም ሰማይ ስላልተዘጋ የሚናገረኝንም ድምጽ ለማየት ዞር አልኩ ይላል። ቁጥር 12ም እንደሱ ነው። ይሄ ብቻ አይደለም፣ ድምጽ መስማቱ ብቻ ሳይሆን ለሰባቱ ቤተክርስቲያናት በእስያ ላሉት ሰባቱ ቤተክርስቲያናት መልእክት የተቀበለ መሆኑን ይሄ ክፍል በደንብ ይነግረናል። እንዲህ ይላል፣ ወደ ኤፌሶን፣ ወደ ሰምረኔስ፣ ወደ ጴርጋሞን፣ ወደ ቲያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ለካ በፍጥሞም ደሴት የእግዚአብሔር ድምጽ አለ። ለካ በፍጥሞም ደሴት መልእክት መቀበል ይቻላል። ለካ ለህይወት፣ ለካ ለኑሮ፣ ለአገልግሎት፣ ለቤተ ክርስቲያንን፣ ለምድሪቱም የሚሆን መልእክት መቀበል ይቻላል። የት? በኳራንቲን ግራ ቀኝ በተዘጋበት፣ ከፊት ከኋላ በተዘጋበት፣ አንድ ደጅ ግን አልተዘጋም፣ የሰማይ ደጅ። የሰማይ ደጅ ላለመዘጋቱ ደግሞ ዮሐንስ አስረግጦ የሚነግረን አንድ ነገር ነው። የሚናገረኝን ድምጽ ሰማው፣ የመለከትን ድምጽ ሰማው። ዮሐንስ እነኚህን ምዕራፍ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ያሉት ለሰባቱ ቤተክርስቲያኖች የተጻፈውን መልእክት የተቀበለው በፍጥሞ ደሴት ሆኖ ነው። በእነዚህ ቤተክርስቲያን መካከል በጋራ የሚነሳ ሁለት አለ። ሰባቱም ቤተክርስቲያን ላይ የተጻፈ መልእክት። ይሄ መልእክት ምንድነው? አንደኛው አውቃለሁ ይላል። የትኛውም ሰባቱ ቤተክርስቲያን ጋር ብታዩ ምዕራፍ 2 እና 3ን ስታጠኑት ይሄ ቃል አለ፣ አውቃለሁ። ለካ ከእግዚአብሔር እይታ ውጪ የሚሆን ይንም ነገር የለም። አውቃለሁ ብቻ አይደለም፣
ሁለተኛው ደግሞ ምንድነው የሚለው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል መልእክት ነው ያለው። በፍጥሞ ደሴት የእግዚአብሔር ሕዝብ ስሙኝ፣ የእግዚአብሔር ድምጽ አለ። እውነት ነው የወደፊት ወደ ኋላም ወደ ቀኝም ወደ ግራም መሄድ በማይቻልበት ሁኔታ በግዞት ባሉበት ሁኔታ እግዚአብሔርን ለሚፈልጉት ሰዎች እግዚአብሔር ድምጽ አለው። የተከፈተ ሰማይ አለ፣ ያልተዘጋ ያለ ኳራንቲን ሊዘጋው የማይችል ኮቪድ ሊዘጋው የማይችል ደጅ አለ። እሱም የሰማይ ደጅ ይባላል። ይሄ ደጅ ደግሞ ሁሉ ጊዜ የተከፈተ ነው፣ ማንም ሊዘጋው አይችልም። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ እውነተኛና ቅዱስ የሆነው እግዚአብሔር ብቻ ነው። ይሄን ደጅ የሚዘጋ ምንም ነገር የለም። በፍጥሞም ደሴት በእግዚአብሔር ፊት መሆን ይቻላል። በፍጥሞም ደሴት የእግዚአብሔርን ድምጽ መስማት ይቻላል። በፍጥሞም ደሴት ለሕይወት የሚሆን መልእክት መቀበል ይቻላል። በፍጥሞም ደሴት ለአገልግሎት የሚሆን ነገር መቀበል ይቻላል። በፍጥሞም ደሴት ለቤተክርስቲያን የሚሆን መልእክት መቀበል ይቻላል። በፍጥሞም ደሴት ለምድሪቱ የሚሆን መልእክት መቀበል ይቻላል። ምዕራፍ 1 ቁጥር 19 እንዲህ ይላል፣ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ ይላል። የመጽሐፍ ቅዱስ አስተማሪዎች የመጽሐፉ አስተዋጽኦ ነው አውትላይን ነው ይሉታል። እንዴት ነው እንደሱ የሚያስቀምጡት? ያየኸውን የሚለው ምዕራፍ 1 ነው። አሁን ያለውን የሚለው ምዕራፍ 2 እና ምዕራፍ 3 ነው። ከዚህም በኋላ ይሆን ዘንድ ያለውን የሚለው ከምዕራፍ 4 እስከ ምዕራፍ 22 ያለውን። ለካ ይሄንን መጽሐፍ የራእይን መጽሐፍ የተቀበለው ዮሐንስ በፍጥሞ ደሴት ላይ ሆኖ ለዛ ዘመን ብቻ አይደለም፣ የመጨረሻውን ዘመን የሚነግረን የእግዚአብሔር ቃል የተቀበለው በዛ ሁኔታ፣ በማይመች ሁኔታ፣ በግዞት ባለበት፣ ነገሮች በተዘጉበት፣ ዘመድ ከተለየው፣ ወገን የተለየው፣ አብረውት የሚያገለግሉት አገልጋዮች ባልኖሩበት ሁኔታ ነው ይሄንን መልእክት የተቀበለው። ያልተዘጋ ደጅ፣ የሰማይ ደጅ። በፍጥሞም ደሴት ሰማይ አይዘጋም፣ እግዚአብሔር ለሚፈልጉት ይገኛል። በኳረንቲም እንኳን ሆነው ሰማይ አይዘጋም። ቤተ ክርስቲያን የጋራ አምልኮ ቢኖራት፣ ግለሰቦች በቤታቸው ቢቀመጡ ሰማይ አይዘጋም። ቤተሰብ በእግዚአብሔር ፊት ቢቀመጥ ሰማይ አይዘጋም። ሰማይ ደግሞ ካልተዘጋ እግዚአብሔር ድምጽ ያመጣል፣ የመለከትን የሚመስል ድምጽ። የመጀመሪያው ነገር እሱ ነው። ሐዋርያው ዮሐንስ ለሰባቱም ቤተክርስቲያን ለቀጣዩ ዘመን የሚሆን መልእክት የተቀበለው በፍጥሞ ደሴት ነው። ምክንያቱም በመንፈስ ነበረ። ያልተዘጋ ደጅ፣ የተከፈተ ሰማይ ነበረው። ማንም በሌለበት፣ ግርግር በሌለበት፣ እግዚአብሔር ድምጽን የሚያሰማበት ስፍራ ይሄ ቦታ ነው። አንድ ነገር ልንገራችሁ የእግዚአብሔር ሕዝቦች ሆይ፣ እግዚአብሔር አቴንሽናችንን ይፈልጋል። አገልጋይ በጣም እየባከነ ባለበት ጊዜ፣ በእግዚአብሔር ፊት ለመቀመጥ ጊዜ ባጣንበት ጊዜ፣ ተቀምጦ መቆም አልሆን ባለንበት ጊዜ፣ አሁን ይሄን እግዚአብሔር ይሄን ድል ሰጥቶናል። የችግሩን ትልቅነት ከምናወራ ይልቅ ካለው ሁኔታ እስናች የምናደርገው የምንወስደውን ነገር ማሰብ በጣም ተገቢ ነው። እግዚአብሔር አቴንሽን ፕሊስ አቴንሽን እያለ ነው። ይላል የሆሴዕ መጽሐፍ፣ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧም እናገራታለሁ ይላል የእግዚአብሔር ቃል። ልክ በሞትና በሕይወት መካከል እንዳለ ሰው ምግብ መብላት ሲያቅተው በግሉኮስ የሚሰጠው ያን ሕይወቱን ለመዝራት ነው። ጠብ ጠብ እያለች ያቺ ግሉኮስ ሕይወት ትዘራለች። በእንደዚህ አይነት ሁኔታ በምንሆንበት ጊዜ እግዚአብሔር እንደ ግሉኮስ ነው መልእክቱን ጠብ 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 የሚያደርግ። የሶስት ዓመት ተኩል አካባቢ ነበረች ልጄ።
እኔ መጻፍ አነባለሁ ቁጭ ብዬ እሷ አጠገቤ ሶፋ ላይ ቁጭ ብላለች ከዛ በኋላ እኔ ያነበብኩ እሷ ወደቀች አነሳሁና አስቀመጥኳትና መጻፉን ማንበብ ቀጠልኩ ከዛ በኋላ ምን አልባት 3 ወይም 4 ደቂቃ ቆየችና ደቤ አለችኝ አቤት አልኳት እኔ ልደፋ በለኝ አለች ፕሊስ አቴንሽን ነው የምትለኝ አቴንሽን ስጠኝ ዝም አትበለኝ ነው የምትለኝ እግዚአብሔርም እንደሱ ነው የሚለው እኔ ልደፋ እግዚአብሔር አይልም ግን የኛን አንቴሽን ይፈልጋል ቁጭ ብለን የርሱን ድምጽ እንድንሰማ በፍጥሞ ደሴት ድምጹ አለ በፍጥሞ ደሴት ያልተዘጋ ደጅ አለ ስለዚህ ቆም ማለት በጣም ተገቢ ነው ድምጽ ሰማ ዮሐንስ መልእክትን ተቀበለ ሁለተኛውን ነገር ስሙ ሁለተኛው ደግሞ በፍጥሞ ደሴት የእግዚአብሔር ክብር የሆነው ኢየሱስ ይገለጣል ቁጥር 12 እስከ 16 ያለው ይሄንን ነው የሚናገረው የሚናገረኝን ድምጽ ለማየት ዞር አልኩ ዞር ብዬም 7 የወርቅ መቅረዞች አየው በመቅረዞቹ መካከል የሰው ልጅ የሚመስለውን አየው እሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ራሱና የራሱ ጠጉር እንደ ነጭ በግ ጠጉር እንደ በረዶም ነጭ ነበሩ አይኖቹም እንደ ሰዓት ነበልባል ነበሩ እግሮቹም በቶን የነጠረ የጋለና ሲመስሉ ነበር ድምጹም እንደ ብዙዎች ድምጽ ነበር በቀኝ እጁም 7 ከዋክብት ነበሩ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ጠቅለል ስናረገው ሐሳቡን ዲቴል መግባት አልፈልግም ምን ማለት እንደሆነ ግን ዮሐንስ የእግዚአብሔርን ልጅ ኢየሱስን በክብር አየው ቀድም ድምጽ ነበር የሰማው አሁን የእግዚአብሔር ክብር የሆነው ኢየሱስን አየው በሰባቱ የወርቅ መቅረዞች መካከል ሲመላለስ አይኖቹ እንደ ሰዓት ነበልባል የሆኑ ደረቱን በወርቅ መታጠቂያ የታጠቀ ራሱን የራሱ ጸጉር እንደ በግ ጠጉር እንደ በረዶ ነጭ የሆኑ ድምጹ እንደ ብዙ ውሆች የሚያስፈራ ድምጽ ያለው ያንን ኢየሱስ በክብር አየው ስሙኝ በፍጥሞ ደሴት የእግዚአብሔር ድምጽ ብቻ አይደለም በፍጥሞ ደሴት የእግዚአብሔር ክብር የሆነው ኢየሱስም ይገለጣል ባየሁትም ጊዜ ይላል ቀጣዩ ሐሳብ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደኩ የናዝሬቱ ኢየሱስ በክብር ሲገለጥ ለዚህ ጌታ የሚሰጠው ምላሽ አምልኮ ነው። ላዩት ጌታ፣ ለተገለጠው ጌታ፣ ራሱን ላሳየው ጌታ ለዚህ ጌታ ዮሐንስ የሰጠው ምላሽ ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቀው ይላል። አምልኮ ለተገለጠልን ጌታ በመውደቅ ምላሽ መስጠት ነው። ራሱን ገለጠለት እንደ ሞተ ሰው ሆኖ ከግሩ በታች ጫን ወደቀ ቀኝጁንም ጫነብኝ ይላል ቃሉ ትርጉም አምልኮ የሚለው የቃሉ ትርጉም መውደቅ መገዛት መስገድ መንበርከክ ማለት ነው የቃሉ ትርጉም በዚህ ክፍል ግን የአውዱን ትርጉም ስናየው አምልኮ ማለት እግዚአብሔር ለገለጠው እውነት የሚሰጥ ምላሽ ነው እግዚአብሔር በክብር ተገለጠለት እሱ ለገለጠለት እውነት በመውደቅ ምላሽ ሰጠ ለካ በፍጥሞም ደሴት አምልኮ መፈጸም ይቻላል በፍጥሞም ደሴት ከእግዚአብሔር ጋር ህብረት ማድረግ ይቻላል እግዚአብሔር ለገለጠው እውነት ምላሽ መስጠት ይቻላል የእግዚአብሔር ድምጽ ብቻ አይደለም በፍጥሞ ደሴት ያለው የእግዚአብሔር ክብር የሆነው ኢየሱስም አለ ምክንያቱም ሰማይ ስለማይዘጋ ኮቪድ ሰዎችን እንቅስቃሴያቸው ሊጎዳ ሊገታ ይችላል ይሆናል ሊያቆም ይችላል የሰማይ ደጅን ግን ማቆም አይችልም እግዚአብሔር በዙፋኑ ላይ አለ የሰማይ ደጅ ተከፍቷል በተከፈተ ሰማይ ነው ዮሐንስ ያለው ብዙ አማኝ አምልኮን በተወሰነ ቀንና ቦታ ብቻ የሚደረግ እንደሆነ ያስባል ወይም ከሁድ ፕሮግራም ወይም መዝሙር ጋር ብቻ ያገናኛል ነገር ግን አምልኮ እግዚአብሔር ለገለጠው እውነት ምላሽ መስጠት ነው በፍጥሞም ደሴት ዮሐንስ አምልኮ
ይፈጽም ነበር ሉቃስ 1 ቁጥር 74 እና 75 እንዲላል በርሱም ይላል ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናገለግለው ሰጠን ይላል ሉቃስ ሲጽፍ ይሄ ነው ይሄኛው ትርጉም ነው እንደዚህ የሚለው አዲሱ ትርጉም በርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናመልከው ሰጠን ነው የሚለው ሁለቱን ህዝብ ነጻ አውጥቷል አምልኮ ያገለግለኝ ዘንድ ህዝቤን ልቀቅ ብሎ እስራኤል ሲል ያገለግለኝ የሚለውም ቃል እዛ ያመልከኝ ዘንድ ነው እኛም በክርስቶስ ኢየሱስ ነጻ የወጣንበት ትልቁና ዋነኛ ዓላማ እግዚአብሔርን ለማምለክ ነው ስለዚህ እግዚአብሔር ራሱን ሲገልጥ ለገለጠው እውነት ምላሽ መስጠት በጣም ተገቢና ትክክለኛ ነው ያልተዘጋ ደጅ የሰማይ ደጅ ዮሐንስ ደግሞ ለዚህ ማስረገጫ የሚሰጠን አለመዘጋቱን ድምጽ ከሰማይ እንደመጣ ድምጽ ከሰማይ መምጣት ብቻ ሳይሆን ለነኚህ ለሰባቱ ቤተክርስቲያናት የሚሆን መልእክት እንደተቀበለ ለኛም እንኳን የሚተርፍ ራእይን መጽሐፍ እንደተቀበለ ነው የሚናገረው ያልተዘጋ ደጅ ለመሆኑ ደግሞ ሌላው ማስረጃ የሚሰጠን የእግዚአብሔር ክብር የሆነውን ኢየሱስን በክብር እንዳየው ነው ጥቂት ነገር በጣም ትኩረት ሰጥተናቸው በዚህ ጊዜ እንድናያቸው የሚያስፈልጉ ጥቂት ነገሮችን ላንሳና ወደ ማጠቃለያ እመጣለሁ አንደኛ አምልኳችን ከይዘት ይልቅ ቅርጽ ላይ ያተኮረበት ዘመን ቢኖር ይሄ ዘመን ነው ሰብስታንሱ ላይ አይደለም ኢሴንሱ ላይ አይደለም ይዘቱ ላይ አይደለም ቅርጽ ላይ ፎርም ላይ ያተኮረበት ዘመን ይሄ ዘመን ነው ዮሐንስ ምዕራፍ 4 ቁጥር 24 ምን ይላል በመንፈስና በእውነት ነው አምልኮ መፈጸም ያለብን በመንፈስና በእውነት አምልኮ የማንፈጽም ከሆነ ያምልኮ መልክ እንጂ አምልኮ ላይሆን ስለዚህ አንድ ማሰብ ያለብን እውነት አምልኳችን ይዘቱ ላይ በመንፈስና በእውነት መሆኑ ላይ ማተኮር እንጂ ቅርጽ ላይ ማተኮር የለበትም አያስፈልግም አላልኩም ጥቂት ነገር ላንሳ ለምሳሌ ዘማሪው ድምጽና የሙዚቃ መሳሪያ ላይ በጣም መካኒካል የሆነው ነገር ላይ ሰባኪው ከጌታ ከሚቀበለው መልእክት ይልቅ አሰባበክ ዘዴና ያነጋገር ጥበብ ላይ አስተማሪው ከመልእክቱ ይዘት ይልቅ የማስተማር ዘዴ ላይ ባተኮረበት በዚህ ጊዜ ራሳችንን አምልኳችን እንዴት ነው ብሎ መፈተሽ በጣም ተገቢ ነው እግዚአብሔር የሰጠን ጊዜ እንደሆነ ስለማመን የመጀመሪያው ይሄ ነው ሁለተኛው ደግሞ አገልግሎታችን ክርስቶስን ያማከለ መሆኑ ቀርቶ ራስን ያማከለ መሆኑ ይሄም ደግሞ ሌላው አደጋ ነው መጽሐፍ ቅዱስ የሚናገረው የወንጌሉ መካከለኛ ኢየሱስ የስብከታችንም መካከለኛ ኢየሱስ የነገራችን መካከለኛ ኢየሱስ ምንም ቢሆን ኢየሱስ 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 ነው መሆን ያለበት ግን እየሆነ ያለው ነገር እንደሱ ነው ወይ ኢየሱስን ያማከለ ነው ወይ ሰልፍ ሴንተር ዳይደለም ወይ ቆም ማለት ካስፈለገን ቆም ማለት ያለብን ጊዜ ይሄው ነው አገልግሎታችንን መፈተሽ አለብን ጳውሎስ ዓለምንም ድርድር እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እና 24 እኛ ግን የተሰቀለውን ክርስቶስን እንሰብካለን ይህም ለአይሁድ ማሰናከያ ለአዛ ሞኝነት ነው ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና ጥበብ የሆነው ክርስቶስ ነው ይላል እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ገላትያ ምዕራፍ 3 ቁጥር 1 ላይም የማታስተውሉ የገላትያ ሰዎች ሆይ ባይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይሄን ብቻ ከናንተ እንድማር ወዳለው ይላል የማታስተውሉ የገላትያ ሰዎች ሆይ ባይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይሄን እንዳታስተውሉ አዚም ያደረገባችሁ በጌታ በኢየሱስ ስም እኔ ጸልያለሁ ይሄን ስዕል የሚሸፍን አዚም ይነሳ
ከኢትዮጵያ ቤተክርስቲያን ይነሳ ከኢትዮጵያ ቤተክርስቲያን መድረኮች ላይ ይነሳ ይሄ ስል ነው ሊሰበክለት ሊዘመርለት ሊወራለት የሚገባ የህይወታችን የኑሯችን ያገልግሎታችን የነገራችን መካከለኛ ኢየሱስ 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 ብቻ ነው ስለዚህ self center ሊሆን አይደለም የሚገባው christ center ነው መሆን የሚገባው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይም ጳውሎስ እንዲህ ይላል በመካከላችሁ ሳለው ከኢየሱስ ክርስቶስ በስተቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ነው የሚለው ሲወጣ ሲገባ ወሬው ኢየሱስ ነው ጨዋታው ኢየሱስ ነው መካከለኛ አረጋው ኢየሱስ ነው በእናንተ መካከል ስመላለስ ከኢየሱስ ክርስቶስ በስተቀር ሌላ እንዳላውቅ ቆርጬ ነበር ብሎ ነው የሚናገረው መሆን ያለበት መካከለኛው ኢየሱስ ብቻ ነው ገላትያ ምዕራፍ 6 ቁጥር 14 ላይ ተመሳሳይ ነገር ይናገራል ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ ይላል እኔ ለዓለም የተሰቀልኩበት ዓለምም ለኔ የተሰቀለበት ከጌታችን ከኢየሱስ ክርስቶስ በስተቀር ሌላ ትምክት ይሄ ሌላ የሚለው ፓኬጅ ነው በጣም ብዙ ነገር ይዟል አንድ ፊደል ሁለት ሌተር ነው ግን ያለያዘው ነገር የለም ትምክታችን ኢየሱስ ነው ወሪያችን ኢየሱስ ነው ንግግራችን ኢየሱስ ነው ያገልግሎታችን ሴንተር ኢየሱስ ነው የህይወታችን ሴንተር ኢየሱስ ነው ከኢየሱስ በስተቀር ሊነገር የሚገባ ምንም ነገር የለም ሌላ ትምክት የለም ዘራችን አይደለም ትምክታችን ዕውቀታችን አይደለም ትምክታችን ቤተክርስቲያናችን አይደለም ትምክታችን ዛሬም ነገም እስከ ዘላለም ሊወራለት የሚገባ ከድንግል ማርያም የተወለደ ስለ ሰዎች ኃጢአትና በደል በመስቀል ላይ የሞተ የናዝሬቱ ኢየሱስ ብቻ ነው ትምክታችን እሱ ነው ለዚህ ነው ጳውሎስ እኔ ለዓለም የተሰቀልኩበት ዓለም ለኔ የተሰቀለበት ከኢየሱስ ክርስቶስ መስቀል በስተቀር ሌላ ትምክት ከኔ ይራቅ የሚለው እንፈትሸው ያገልግሎታችን የህይወታችን የኑሯችን ሴንተር ማን ነው በርግጥ ኢየሱስ ነው ደግሞ ኢየሱስ ብዬ ስናገር በርግጠኝነት ስሙኝ ሰዎች በአምሯቸው የሚፈጥሩት ኢየሱስ አይደለም የመጽሐፍ ቅዱሱ ኢየሱስ ነው እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ ይላል ለካ ሌላ ኢየሱስ አለ ማለት የመጽሐፍ ቅዱሱ ኢየሱስ ነው ሊሰበክ የሚገባው ሶስተኛው ነገር ላንሳ እግዚአብሔርን ማስደሰት ሳይሆን ሰውን ማስደሰት ቅድሚያ በተሰጠበት ገላትያ ምዕራፍ 1 ቁጥር 10 ላይ ጳውሎስ እንደዚህ ይላል ሰውን ወይስ እግዚአብሔርን አሁን ያሰኛለሁን ወይም ሰውን ደስ ላሰኝ ፈልጋለሁን አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁም ነው የሚለው ደስ ልናሰኘው የሚገባ አንድ አለ እርሱም እግዚአብሔር ነው ይሄ ሌላ ኮኖቴሽን የለውም ሰውን ማስከፋት አለብን የሚል ሐሳብ የለውም ግን አንደኛና በምንም መንገድ ኮምፕሮማይዝ የማናደርገው ደስ ልናሰኘው የሚገባ ያገልግሎታችን መካከለኛ እግዚአብሔር ብቻ ነው ስለዚህ አገልግሎታችን በዚህ መቃኘት አለበት ልቋጨው መልክቴን በፍጥሞ ደሴት ያልተዘጋ ደጅ አለ በፍጥሞ ደሴት የተከፈተ በር ወይም ሰማይ አለ በፍጥሞ ደሴት በመንፈስ መሆን ይቻላል በኳራንቲንም ያልተዘጋ ደጅ አለ በመሆኑም የሰማይን ድምጽ መስማት የሰማይን ክብር የሆነውን ኢየሱስን ማየት ይቻላል ዮሐንስ በፍጥሞ ደሴት ዘመድ ወዳጅ ጓደኛ አብሮት የሚያገለግለው ህዝብ በሌለበት በግዞት ስፍራ እንደ ወንጀለኛ ተቆጥሮ ተዘክቶበት ባለበት በመንፈስ ነበር በመንፈስ መሆን ይቻላል በፍጥሞ ደሴት በመንፈስ መሆን ይቻላል ለሱ ደግሞ ማስረጃ የሚሰጠን አንድ ነገር ድምጽ ሰማ እግዚአብሔር ድምጹን አሰማው
ሁለተኛ የእግዚአብሔር ክብር የሆነውን ኢየሱስን አየ። ይሄ በጣም በጣም የሚገርም ነገር ነው። ለሰማው ድምጽ መልእክቱን ተቀብሎ ለሰባቱ ቤተክርስቲያኖች በእስያ ያሉት ኤፌሶን፣ ሰምሬኔስ፣ ጴርጋሞን፣ ቲያጥሮን፣ ሰርዴስ፣ ሎዶቂያ ለነኛ ለሰባቱ ቤተክርስቲያን መልእክት ተቀበለ። መልእክቱን ተቀብሎ ደግሞ መልእክቱ ሲናገር የጋራ የሆነው መልእክታቸው ምንድነው? አውቃለሁ የሚል። ይሄ አውቃለሁ የሚለው በሰባቱ የወርቅ መቅረዞች መካከለ የሚመላለሰው ጌታ ኤፌሶንን ያውቃል፣ ሰምሬኔስን ያውቃል፣ ሎዶቂያን ያውቃል፣ ቲያጥሮንን ያውቃል፣ ፊላደልፊያን ያውቃል፣ ሁሉን ያውቃል። አንተን ያውቃል፣ አንቺን ያውቃል፣ እኔን ያውቃል፣ ሁላችንን ያውቃል፣ ኢትዮጵያን ያውቃል። ምክንያቱም ሁሉን አዋቂ የሆነ አይኖቹ እንደ ሰዓት ነበልባል የሆኑ ጌታ ከሱ የተሰወረ ምንም ነገር የለም። ጠንካራ ጎናችንን ያውቃል፣ ድካማችንን ያውቃል። ስለዚህ በዚህ አጣብቂኝ ሁኔታ ውስጥ ባለንበት ጊዜ ምንድነው እግዚአብሔር ለህይወት የሚናገረው? ምንድነው እግዚአብሔር ለኑሮ የሚናገረው? ምንድነው እግዚአብሔር ለቤተሰብ የሚናገረው? ምንድነው እግዚአብሔር ለቀጣይ የህይወት ዘመን የሚናገረው? ቤተክርስቲያንም ቁጭ ብላ አሁን ባለችበት ሁኔታ ቀድሞ በነበረችበት ልትቀጥል ሳይሆን ማስተካከል የሚገባውን ለማስተካከል ደግሞ መጠበቅ ያለባትን ለመጠበቅ ጊዜ አሁን እሱ ደግሞ መጥቀመጥ ይጠይቃል። በጣም በርግጠኝነት መናገር የምወደው በጌታ ፊት የተቀመጠ በማንም ፊት ይቆማል። የእግዚአብሔርን ድምጽ የሰማ በማንም ፊት ይቆማል። እግዚአብሔር ጆሮ የከፈተለት የመናገር አቅም አለው። መቀመጥ ከመቆም ይቀድማል። አገልጋይ ሆነን ስንባክን አንዴዛ አንዴዛ ሳንቀመጥ የምናስተላልፈው ነገር ሁሉ ፍሬ አልባ ሆነ። ፍሬ ያለው ነገር እንዲሆን ካስፈለገ ዛሬ መቀመጥ ይጠይቃል። ጊዜው የመቀመጥ ጊዜ ነው። ጊዜው የማይመችም ቢሆን እግዚአብሔር ሊሚት አበጅቷል፣ ዲማርኬሽን አበዝቷል። ወዲያ ወዲህ እንዳንሯሯጥ እንድንቀመጥ፣ እንደ ግለሰብ እንድንቀመጥ፣ እንደ ቤተሰብ እንድንቀመጥ፣ እንደ ቤተክርስቲያን መሪዎች እንድንቀመጥ፣ አገር እንደሚመራ እንድንቀመጥ። እንደሱ ከሆነ ያልተዘጋ ደጅ አለ፣ ድምጽ ከላይ ይመጣል። እንደሱ ከሆነ የእግዚአብሔር ክብር የሆነው ኢየሱስ ይገለጣል። እንደሱ ከሆነ ለተገለጠልን እውነት ምላሽ እየሰጠን አምልኮን በመንፈስና በእውነት ያደረግን እንቀጥላለን። መባከን ይብቃን። ሮጠን ሮጠን አለፍሬ መሆን ይብቃን። ይሄንን የትራንዚሽን ፔሪድ አድርገን እንጠቀምበት። ካንድ ነገር ወደ ሌላ የምንሄድበት፣ መጣል የሚገባንን ጥለን መያዝ የሚገባንን ይዘን የምንሄድበት ዘመን እናርገው። እንቀመጥ። በኳራንቲንም መካከል እግዚአብሔር ድምጹን ያሰማል፣ ኢየሱስ ይገለጣል። የመለከትን የሚመስል ድምጽ ሰማው አለ ዮሐንስ። ይሄን ድምጽ ለማየት ዞር ስል የምታየውን ለነዚህ በእስያ ላሉት ሰባቱ ቤተክርስቲያኖች ጻፋለኝ ነው የሚል። እግዚአብሔር ይርዳን። እግዚአብሔርን የሰጠንን ጊዜ በአግባብና በስርዓት መጠቀም እንድንችል እግዚአብሔር ይርዳን። ምናልባት ይህንን መልእክት የምትሰሙ ኢየሱስ ክርስቶስን የግል መድኃኒትና ጌታ አድርጋችሁ ያልተቀበላችሁ፣ ለእናንተም የምስራች አለኝ። ያልተዘጋ ደጅ አለ። ይሄ ደጅ በክርስቶስ ኢየሱስ የመስቀል ላይ ሞት የተከፈተ ደጅ ነው። እሱ እጆቹ በሚስማር ተቸንክረዋል። የሾህ አክሊል ተደፍቶበታል። ተገርፏል። ተሰቃይቷል። ፍጹም ሰው፣ ፍጹም አምላክ፣ ያለ ኃጢአት የሆነ ነገር ግን ክርስቶስ ኢየሱስ ስለ ኃጢአተኞች ሞቶ ይላል መጽሐፍ ቅዱስ። ስለ የሚለው በውክልና ነው። እኛ የሚገባንን ሞት ምትክ ሆኖ ነው እሱ የሞተው። መጽሐፉ ሲናገር ደግሞ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። አሁንም ሁሉ የሚለው ፓኬጅ ነው። የተማረ ያልተማረ፣ ሀብታም ድሃ፣ ወንድ ሴት፣ ትልቅ ትንሽ፣ ማንም ቢሆን ኃጢአተኛ ነው። ምናልባት ሁለት እናስቀምጠው ብለን ካል እንኳን እንለየው ጨዋ ኃጢአተኛና የለየለት ኃጢአተኛ እንል ከሆነ እንጂ ሁሉ ከኃጢአት በታች ተዘግቷል። ሁሉ ኃጢአተኛ። የኃጢአት ደግሞ ሞት ነው። ስለዚህ ቀንስ አለ። ይሄ በር ሳይዘጋ የሰማይ ደጅ ሳይዘጋብን
ኢየሱስ ክርስቶስ በመላእክት አለቃ ድምጽ በክብር በሚመጣበት ጊዜ ይሄ ደጅ ይዘጋል። ሁለተኛ ድል የለም። ወይም ደግሞ እኛ ቀድመን እንሄዳለን። ባልተዘጋበት ጊዜ ግን ይሄን ጌታ መድኃኒትና ጌታ አድርገን ተቀብለን ከዘላለም ጥፋት ከዘላለም ሞት እንዳ በርግጠኝነት ለሰው አንድ ጊዜ ሞት ከዛ በኋላ ፍርድ አለበት ይላል እግዚአብሔር ቃል። ማንም ከሞት የሚቀር የለም። የኤሌክትሪክ ሽቦ ሞትን አያስቆምም። በአካውንት ያለ ገንዘብ ሞትን አያስቆምም። እውቀት ሞትን አያስቆምም። ስለዚህ ቀን ሳለ ይሄን ጌታ ወደ ህይወታችን ጋብዘን የህይወታችን መድኃኒትና ጌታ አድርገን ተቀብለን ምንሄድ ሞት ድልድይ ነው የሚሆነው። ሀዘን ወደ ሌለበት፣ ዋይታ ወደ ሌለበት፣ መከራ ወደ ሌለበት፣ ስቃይ ወደ ሌለበት፣ ለአምላካችን ጋር ለዘላለም ወደ ምንኖርበት ስፍራ። ያ ግን የዛሬ ውሳኔያችን ነው የሚወሰነው። ዛሬ የምንወስነው ውሳኔ ዴስቲኔሽናችን መድረሻችንን ይወስናል። ይሄ ጌታ ልባችንን ያንኳኳል። እነሆ ወደጅ ቆም ያንኳኳለው ማንንም ድምጼን ቢሰማና ቢከፍትልኝ ወደርሱ ገባለው ከርሱም ጋር ራት በላለው ይላል። ልባችንን በቃሉ ሲያንኳኳ ከፍተን ወደ ህይወታችንን ጋብዝ። የሃይማኖት ጉዳይ አይደለም፣ የህይወት ጉዳይ ነው። ራሳችንን ለዚህ ጌታ እንስጠው። ከዘላለም ሞት ያስመልጠናል። ልጠቅልለው። ያልተዘጋደች በፍጥሞ ደሴት ለዮሐንስ ከወገኖቹም ከጓደኞቹም ከዘመዶቹም ከቤተሰቦቹም ተለይቶ ባለበት ወደ ግራም ወደ ቀኝም ወደ ፊትም ወደ ኋላም መሄድ በማይችልበት ጊዜ ግን የተከፈተ ሰማይ ነበረው። ለዚህ ማረጋገጫ ደግሞ የእግዚአብሔር ድምጽ መጣለት። ድምጹ መምጣቱ ብቻ ሳይሆን እሱ ደግሞ ለቀሪው ዘመን የሚሆን መልእክት ተቀበለ። ደግሞ ሁለተኛው ነገር የእግዚአብሔር ክብር የሆነውን ኢየሱስን አየ። የእግዚአብሔርን ክብር ኢየሱስ ክርስቶስን ማየቱ ብቻ ሳይሆን ላየው ነገር ደግሞ ምላሽ ሰጠ። ምን አርጎ? በአምልኮ በመስገድ። እነኛን ሶስት ነጥቦችን ኤምፋሲስ ሰጥቼ ያቆማል። እኔው አምልኳችን ከሰብስታንስ ይልቅ ፎርም ላይ ወይም ደግሞ ከይዘት ይልቅ ቅርጽ ላይ አርገነው። ሰባኪው ከእግዚአብሔር ከመቀበል ይልቅ ስለሚሰብክበት ዘዴ የሚያስብ፣ አስተማሪው ከእግዚአብሔር ከመቀበል ይልቅ ስለሚያስተምርበት ዘዴ የሚያስብ፣ ዘማሪው በመንፈስና በእውነት ከመሆኑ ይልቅ የሚያስበው ሐሳብ ስለ ድምጽና ስለ ሙዚቃ መሳሪያ ከሆነ ከስረናል። አስፈልጉም አላልኩም ግን ዋና ለሆነው ዋና ቦታ ይሰጠው እያልኩን ያለው። ሁለተኛው ደግሞ ነገራችን ሁሉ ክራይስት ሴንተርድ ነው እንጂ መሆን ያለበት ክርስቶስን መማከል ነው እንጂ ያለበት ሰልፍ ሴንተርድ መሆን የለበትም። ህይወታችንም ኑሯችንም አገልግሎታችንም ልክ ጳውሎስ እናንተ የማታስተውሉ የገላትያ ሰዎች ሆይ ባይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ይሄንን እንዳታስተውሉ አዚም እንደተሰቀለ ሆኖ ተስሎ ነበር ማለት ምን እንዳለ ታውቃላችሁ? ትልቅ ቦርድ ቢልቦርድ ላይ ያለ ፒክቸር ኤቭሪባዲ የሚያየው ማለት። አሁን ግን የሆነ ነገር አዚም አርጎበታል። እኔ ጸልያለሁ በዚህ ጊዜና ሰዓት ከህይወታችን ከኑሯችን ከአገልግሎታችን ከኢትዮጵያ ቤተክርስቲያን መድረክ ላይ ኢየሱስ ክርስቶስን የሸፈነ ነገር በኢየሱስ ስም ይነሳ። ሊልቅ የሚገባው ሊወራለት የሚገባው ሊሰበክ የሚገባው ሊናገሩለት የሚገባው የህይወታችን ጀማሪና ፈጻሚ ብቻኛው ኢየሱስ ብቻ ነው። ስለዚህ ልክ ጳውሎስ እኔ ለዓለም ዓለም ለኔ ተሰቀለበት ከኢየሱስ ክርስቶስ መስቀል በስተቀር ትምክት ሁሉ ከኔ ይራቅ፣ ሌላ ትምክት አሁንም በኢየሱስ ስም ይራቅ። በመካከላችሁ ሳለው ከኢየሱስ ክርስቶስ በስተቀር ሌላ አላውቅ ቆርጬ ነበር። በዚህ ኮንቪክሽን ነው የሚያገለግለው። ኢየሱስን ነው የሚሰብከው። ኢየሱስን ነው የሚናገረው። ኢየሱስ የሚያከብሩትን ያከብራል። እኔ እሱ በሱ ጥያቄ የለብኝም። ግን ራሳችንን ለማሳየት የትም ቦታ መቆም የለብን። መሆን ያለበት ሊልቅ የሚገባው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው ዮሐንስ እሱ ሊልቅ እኔ ላንስ ይገባል እንዳለ ይህንን ጌታ እያላቅን መኖር እንድንችል እግዚአብሔር ይርዳን። እንጸልያለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ከፍ ከፍ እናደርጋለን። አምልኮና ምስጋና ክብርና ውዳሴ ይገባሃል። በኢየሱስ ክርስቶስ ስም አምልኮ ክብር ውዳሴ ላንተ ይሁን።
ጸልያለን ደግሞ በጌታ በኢየሱስ ክርስቶስም በዚህ ጊዜና ሰዓት አሁን ባለንበት ሁኔታ ግራ ቀኝ የተዘጋ በሚመስልበት አካሄዳችን እግዚአብሔር ሆይ ገደብ በተወጀበት በምንም አይነት ሁኔታ እግዚአብሔር ሆይ ሰማይ ስላልተዘጋና መሰግናለን ከሰማይ ድምጽ ስላልና መሰግናለን ከሰማይ ክብር ስላልና መሰግናለን ድምጽም ሰምተን መልእክት የምንቀበል ደግሞም ላየነው ጌታ አምልኮ የምንሰጥ እንድንሆን አንተ እርዳን በጌታ በኢየሱስም የኢትዮጵያን ቤተክርስቲያን አስብ አገልጋዮችን አስብ በጌታ በኢየሱስም የሚደረገው ነገር ሁሉ በኢየሱስም ክርስቶስን የማከለ ይሁን ሰልፍ ሴንተር የሆነ ነገር በጌታ በኢየሱስ ክርስቶስም ከዚህ ጊዜና ሰዓት ከኢትዮጵያ ቤተክርስቲያን ከእያንዳንዳችን ህይወት እንዲነሳ በኢየሱስም እጸልያለሁ አንተን ማስደሰት ይሁንልን ስላንተ እግዚአብሔር የዘላለም አምላክ ተናግረን የማንጠግብ ዘምረን የማንጠግብ ሰብከን የማንጠግብ አስተምረን የማንጠግብ እንድንሆን አንተ እርዳን በጌታ በኢየሱስ ክርስቶስም እጸልያለሁ ከኢትዮጵያ ቤተክርስቲያን መድረክ ላይ እኔነ ዞር ይበል ፈጽሞ ኢየሱስ ክርስቶስ ደምቆ በኢትዮጵያ ቤተክርስቲያን መድረክ ላይ ይነገር የሱ ታላቅነት ይነገር የሱ ገናናነት ይነገር የሱ አዳኝነት ይነገር በጌታ በኢየሱስ ክርስቶስም እጸልያለሁ ይችን ምድር ደግሞ ይዘን በፊት እንቀርባለን በዚች ምድር ላይ አንተ ጣልቃ ግባ በኢየሱስ ክርስቶስም ሰላማው የተጠበቀ ይሁን ፈጽሞ በኢየሱስ ክርስቶስም እጸልያለሁ ህፃናት የሚወርቁባት ምድር ትሁን እኔ ለምንሃለሁ እግዚአብሔር የዘላለም አምላክ ወጣቶች ለቁም ነገር የሚደርሱባት ምድር ትሁን ሽማግሌና ሳውንቶች የሚጦሩባት ምድር ትሁን ፈጽሞ በክፋት የሚንቀሳቀስ ሰይጣንና ሰራዊቱ ይወጋ ደም ለማፋሰስ የሚንቀሳቀስ ይሰበር እኔ ጸልያለሁ እግዚአብሔር የዘላለም አምላክ ይችን ምድር እንደተናገርካት ባርካት ፈጽሞ መሪዎቿን ባርክ ህዝባን ባርክ ወጣቶችን ባርክ አዛውንቶችን ባርክ ብላቴኖችን ባርክ ደግሞ በዚህ ምድር ያደረክ ስላለው ነገር ሁሉ በኢየሱስም እንባርካለን ስላባይም እንባርካለን ደግሞ የጀመርክ የምትፈጽም አምላክ ስምህ ይባረክ ከፍ ከፍ በል ሁሉ ካንተ ሆኗል የክብሩ ባለቤት አንተ ነህ የሆነው ነገር ሁሉ የሆነው ካንተ የተነሳ ነው የሆነው ደግሞ የሆነው እግዚአብሔር የዘላለም አምላክ የጸጋ ክብር ይመሰገን ዘንድ ነው ክብር ምስጋና አምልኮ ውዳሴ በክርስቶስ ኢየሱስ በኩል ተጠቅልሎ በዙፋን ስር ይቀመጥ እናመሰግናለን ከፍ ከፍ እናደርጋለን በኢየሱስ ስም አሜን።